ምዕራፍ 20 የስበት ህግ ሚስጥሩ መጽሐፍ ላይ እንዲሚል ጽሑፍ አለ የሰበት በመሰረቱ ሊገለጽ አንድ ነገር አምሳያውን ይስባል ይላል ሊላል ካየኸው ካየው በጅ አልበርት አንስታይን አልበርታንስታይን አምስት አመት ሳለ አባቱ አቅጣጫ ጠቋሚ ኮምፓስ እንደ ስጦታ ሰጠው ወዲያውም የብላቴና ኮምፓስ ውስጥ ባለችውና አቅጣጫን ለመጠቆም በምትንቀሳቀሰው መርፌ ተደነቀ በአይን የማይታይ ኃይል ይህችን መርፌ እያወዛወዛት ነው ይህም ሐሳቡ ሌላ ሐሳብ ሳለበት ታይተውም ተመርምረውም የማይታወቁ ኃይላት ቢኖሩስ ልክ እንደ መርፊዋ የእኛንም ሕይወት እየመሩ ቢሆንስ አንስታይን ይህን ሐሳብ ዕድሜውን በሙሉ ሲያብላላውና ሲያሰላስለውም ኖረ አንድ ነገር አጥብቀ ስትፈልገው የምትፈልገው ነገር ወደ አንተ ይሳባል ይህ የስበት ሕግ ይባላል ምን ትፈልጋለህ ሀብት የትዳር አጋር ዝና ስኬት ህልምህን መኖር ሁሉም ስለፈለግካቸው ወደ አንተ ይመጣሉ ይህ እሳቤ የተነሳው ሁለንተና ውስጥ ያለ ሁሉም ነገር የተሰራው ከአንድ ኃይል ወይም ኢነርጂ ነው ከሚለው ሐሳብ ሲሆን ኃይላት እርስ በርስ ይሳሳባሉ በዚህ መጽሐፍ ውስጥ እንደተመለከትነው ሀሳቦቻችን ጭንቅላታችን ውስጥ የሚፈጠሩ የኤሌክትሪክ ሞገዶች ናቸው እናም እነዚህ ኤሌክትሪካ ሀሳቦቻችን መጥፎ ከሆኑ መጥፎ ኃይላት ያሏቸውን እውነቶች ወደ እኛ ይስቡብናል ዛሬ መጥፎ ቀን ነው ብለ ቀንህን ከጀመርከው ቀንህ መጥፎ ይሆናል መልካም ሆኖ መጥፎ ቀናቶች የሚወሰኑት በአንተ አስተሳሰብ ውስጥ ብቻ ነው ግን ይሄ እውነት የማይመስል ትርክት እንዴት እውነት ሊሆን ቻለ ነው ጥያቄው የስበት ግን ከሁለንተና ትስስሮች ባሻገር ከማመንም ይመነጫል በዚህ መጽሐፍ ውስጥ የተመለከት ናቸው የህቡ ህሊና ኃይል የፐርሲቦ ተጽዕኖ የልዕለ ሰብሳቤ በቡዱ ወይም በጥንቁላ ላይ የሚኖር እምነት የሐሳቦች የትኩረት አቅጣጫ ማስቀየር ተስፈኝነትና የመልካም ማሳብ አንድ ላይ ተደምረው የስበት ሕግን ይፈጥሩልናል የሐሳቦችን የትኩረት አቅጣጫ ማስቀየር አዳዲስ ሐሳቦችን ወደ አእምሮ ስታስገባ የሐሳቦችን የፍሰት መስቀር ታስቀይረዋለ መስመሩን ይቀይራል ታሪክ እንደሚነግረን አምፖልን የፈጠረው ቶማስ ኤድሰን የማይመስሉ እና ሊሆኑ የማይችሉ ሐሳቦችን ወደ አእምሮ ውስጥ እያስገባ ነበር እናም ብርሃን ለማግኘት ፋኖስን ከመለኮስ ውጪ አማራጭ ያልነበረው ኤድሰን የማይታለመውን አልሞ ተአምራ የሆነውን አምፖልን ፈለሰፈ የልዕለሰብ እሳቤ ኮነር ግሪጎር በስበት ህግ ያምናል በመኪናው ወደ ሱፐር ማርኬት ሲያቀና ምን ጊዜም ቢሆን ክፍት የሆነ የመኪና ማቆሚያ ስፍራ ከሱፐር ማርኬቱ አጠገብ አገኛለው ይለናል እናም ጎሪጎር ሌለ ሰብ የሆነ ኃይል እንዳለው ያምናል የግሪጎር ሐሳብ የሞኝ ቢመስልም ይህ ሊሆን ለምን ሊሆን እንደቻለ እስቲ እንመርምረው ይህ ሰው መኪና ማቆሚያ ስፍራ ያጣባቸው ቀናቶች ይኖራሉ ሆኖም ግን አስቦበት ሳይሆን እንዲሁ በደመነፍስ እንዲህ አይነት እውነቶች ከትውስታው እያስወገዳቸው ይመጣል ባዶ መኪና ማቆሚያ ስፍራ ሊያገኝ ሲያስደስተዋል። ይህም ሆኑ ለአእምሮ መልካም የሆነ መልእክት ወይም ማስታወሻ እንዲደርሰው ያደርጋል እናም የግሪጎር አእምሮ በራሱ መንገድ ግሪጎርን ለማስደሰት ይጥራል አእምሮ አስቀድሞ ሱፐርማርኬት አቅራቢ ያሉ የመኪና ማቆሚያ ስፍራዎች ምን ሰዓት ላይ ክፍት እንደሚሆኑ ይገምታል ግሪጎር ይህንን አላገናዘበውም ሆኖም አእምሮ ያለ እርሱ ፍቃድ ነገሮች ያስተካክልለታል ቀን ስንት ሰዓት ላይ ወደ የትኛው ሱፐርማርኬት ቢያቀና ክፍት የሆነ የመኪና ማቆሚያ ስፍራን እንደሚያገኝ ቀድሞ አስቦለታል እናም ግሪጎር ልለሰብ የሆነ ኃይል ስለነበረው ሳይሆን አእምሮ ለዚህ ሁኔታ እያዘጋጀው ስለነበር ነው አንተም እድለኛ ነህ ሀብታም ወይም ታዋቂ ነኝ ብለካመንክ አእምሮ በራሱ መንገድ ላመንክበት ዓላማ ያሰናዳል በመጨረሻም ዓለም ሁሉ ለአንተ ያደላ መስሎም ይሰማል ዛአልኬሚስት ላይ ፓውሎ ኮሎ እንዲላል። አንድ ነገር አጥብቀ በምትፈልግበት ጊዜ መላው አለም አንተን ለመርዳት ያሴራል ጠቃሚው ውሸት ስለዚህ ሐሳብ ከዚህ ቀደም በስፋት ተዋይተንበታል አንድ ሰው እየተሻለኝ ነው ብሎ ባሰበ ቁጥር ይሻለዋል ሀብታም እየሆንኩኖ ባለው ጊዜ ሀብታም ይሆናል ሚልኪ የቡዶ ጥንቆላና የመሳሰሉት አንዲት ጠንቋይ ትሞታለ ስላለች ብቻ ውጋት ቁርጥማት ብርድ ብርድ ማለት ሌላም የበሽታ ምልክቶች ሰውነትን ይቆጣጠሩታል ሆኖም የእርሷ ቃላት ሳይሆን በአንተ ላይ ኃይል የነበራቸው የአንተ እምነት ነው ልክ ሞትህን እንደ ሁሉ ሀብትን መልካም ትዳርን ስኬትንና የመሳሰሉትን በማመንህ ብቻ ወደ ሕይወትህ ውስጥ መጥራት ትችላለ ብዙን ጊዜ አብዛኞቻችን ማድረግ የማንችለው ነገር ቢኖር ከማለም ባለፈ ህልማችን እውነት እንደሚሆን አናምንም ምናልባትም ዛሬ ላይ አንድ ቀን እንኳ ሳትሰራ ብትውል ጾምህን እንደምታደር ታስባለ ብዙ የኑሮ ቀዳዳዎች ከበውሃል በዕዳ ውስጥ ተሰፍቃል የቤት የወር ወጪዎችም አሉብህ እናም እኔን አታምነኝም እንዴትስ እርግጠኛ ሆኜ እንዴት የስበት ሕግ ይሠራል ብዬ ላስብ ትለኛለ ሁሌም ቢሆን መጠራጠር በልብህ አለ ይህም ከስኬትህ ይጋርዳል ስለ ራስ ምን ታስባለ ምስኪን ዳ ወይንስ የተተረፈረፈ ሀብታም ምርጫው ያንተ ነው መልካም ኃይላትን ወደ አንተ የምትስበው መልካም ሐሳቦችን ስታስብ ብቻ ነው ልክ ሁሉም ነገር እንደተረፈው ሆነ ፍቅርን ገንዘብንና ምስጋና ለሰዎች ስጣቸው ካለበት የፍርሃትና የሰቀቀን ዝቅታ ወደ መትረፍረፍ ማማ ላይ ከፍ ብለታይ አንድን ፊልም ወይም ድራማን ስትመለከት ልክ እውነት እንደሆነ ሁሉ ታስባለ የሚያሳዝን ድራማን ከተመለከት ታዝናለ ታለቅሳለ የሚያስቅም ከሆነ ትስቃለ ድራማው አንድ ሰዓትም ይፍጅ ወይም ሁለት ሰዓት በዚያ ሰዓት ውስጥ ገጸ ባህርያቱ ለአንተ የእውነት ናቸውም ሆኖም ይህ ድራማ ከሀሳብነት ያለፈ የእውነት የሆነ ታሪክ አይደለም ልክ እንደዚሁ ሁሉ ሀሳቦቹ የውሸትና የማይመስሉ ቢመስሉም የእውነት እንደሆኑ ሆነው ይሰሟል ድራማው የውሸት እንደሆነ እያሰብ የምታየው ከሆነ ለምን ታለቅሳል ለምን እስትስቃለ በሕይወቱ ውስጥ እንዲሁ ሁን ሐሳቦቹ የእውነት ናቸው ስታምናቸው የእውነት ስሜትን ታገኛለ እናም የምስበው አይሆንም የሚለውን ጥርጣሬንና ያለማመንህን ልታስወግደው ይገባል ዛሬ የተቀደደ ጫማ ብትጫማ አሁን ላይ ያለ የኑሮ ደረጃ ወደፊት ከሚመጣው ባለጠግነት ጋር አታቆራኘው ኦፕራ ፍሬ በአያቷ እርሻ ላይ በድህነት ውስጥ ያደገች የአፕል መስራች ስቲቭ ጆብስ እና ራልፍ ሎሪን ትምህርታቸው ከጎሌጅ ውስጥ ነው ያቋረጡት ቢሊዮነሩ ቢል የዩኒቨርሲቲ ትምህርቱን አቋርጦ ነበር ጄኬ ሮሊንግ የተባለች አንዲት ሴት መንግሥት በሚሰጣ ድጎማ ትተዳደር የነበረች ነች በኋላ ላይም ይቺ ሴት በዓለም ሁሉ የታወቀውን ሃሪፖተር የተባለውን መጽሐፍ ጻፈች የእነዚህ ሁሉ ሰዎች ጉዞ የጀመረው ከማሰብ ነው ኦፕራ መቼም ቢሆን የራሷ የሆነ የቴሌቪዥን ፕሮግራም እንደማይኖራት ብታስብ ጄኬ ሮሊንግ በአስማተኞች የተሞላ መጽሐፏን ለመጽሐፍ ባታስብስ ኖሮ ብለሐስብ ስቲ ሁላችንም ስንወለድ በውስጣችን ተቀብሮ የሚሰጠን ጸጋ አለን መለየት ነው ማንም ሰው ማንንም በፍጹም አይመስልም ሁሉም ሰው የሰው ልጅ የተለያየ ጸጋ አለው ያንተ ፍሬ ምናልባትም አበባ ሊያፈካ የብርቱኳን ፍሬን ሊያፈራ አሊያም ሰዎች ለጥላ የሚያርፉበት ዛፍ ሊሆን ይችላል በሕይወት የምታሟላው እጣፋንታ አለ እጣፋንታን አጥብቀ በፈለግከው ቁጥር ወደ አንተ እጣፋንታ ይቀርባል የስበት ህግም በለው ወይም የህቡ ህሊና ኃይል እጣ ፋንታህን ወደ አንተ የሚያቀርበውን ኃይል መስራት የሚችለው ማመን ስትጀምር ብቻ ነው አብሮ የተወለደው እምነትህ በጊዜ ሂደት በሕይወት ውስጥ በሚያጋጥሙ ሁነቶች ምክንያት እየተዳከመ ይመጣል ሕፃን ልጅ የሚፈልገውን የሚያገኝ እንደሚያገኝ በሙሉ ልቡ ያምናል ሆኖም እያደገ ሲመጣ አይቻልም የተባለ ኃይል እምነቱን ይገድብበታል አሁን ላይ ለእንጀራ ብለ የማትወደውን ሥራ ትሰራ ይሆናል ያልፈቀድከውን መንገድም ትጓዝ ይሆናል ማመንህም ባንተ ውስጥ የለም ይህ እጅግ በጣም አደገኛ የሆነ ቁልቁለት ነው ቁልቁለት ላይ የሚንደረደርም ሰው ራሱን ማስቆምና ዳገቱን መመለስ ይከብደዋል ሆኖም የራስን መንገድ በየትኛውም የሕይወት ክፍል ላይ ሆነ መጀመር ትችላለ ይህንንም ለማድረግ የሚያስፈልገ ኃይል ቢኖር ማመን ማመን ብቻ ነው ማመን ቁልቁለቱ ላይ ከመንደርደር ያድንሃል ዳገቱንም ለመውጣት ኃይልን ይሰጠሃል ኃይልም ይሆናል እምነት ከሁሉ ነገሮች ጀርባ ያለ ኃይል ነው ከታላላቅ መጽሐፍት ከታላላቅ ሳይንሳይ ግኝቶች ከእያንዳንዱ ስኬታማ ቢዝነስ ከእያንዳንዱ ታዋቂ ሰው ጀርባ እምነት አለ እምነት ለስኬት አንዱና ዋነኛው ግብአትም ነው እንደሚሳካልህ የእውነት እመን ይሳካልሃል በራስ ብቃትና ችሎታ ላይም ፍጹማዬ የሆነ እምነት ይኑርህ ለአመታት ብዙ የከሰሩ የቢዝነስ ሰዎች አጋጥመውኛል ለውድቀትም የዳረጓቸውን ብዙ ሺ ምክንያቶቻቸውን ነግረውኛል እናም ከሁሉ ወዳቂዎች ጀርባ አንድ የሆነ ተመሳሳይ ምክንያት አለ እውነት ለመናገር ስጀምረውም ይሳካል ብዬ አላሰብኩም ወይም ከጅምሩ ተስፋ ቆርጬ ነበር አሊያም ቢሰራ ነበር የሚገርመኝ ይሉናል ልጀምረውና ከሆነም ሆነ ካልሆነ ይቀራል ይህ ሐሳብ የውድቀት መጀመሪያው ነው አለማመን ታላቁ ጠላት ነው አእምሮ ሊጠረጥርና ላያምን ሳያምን ሲቀር የመውደቂያ ሺህ ምክንያቶች ይደረድርሃልል መጠራጠር እና አለማመን ህቡ ህሊና እንዲያግዝህ ያደርገዋል አብሮህም አይሆንም ይከዳል ሰው የሐሳቦቹ ውጤት ነው ትልቅ ሐሳብን ሲያስብ ትልቅ ይሆናል በትንንሽ ሐሳቦች ራሱን ሲከብ ትንሽ ይሆናል አእምሮ የሐሳቦች ፋብሪካ ነው በእጅጉ የተጨናነቀ የሐሳቦች ፋብሪካ በዚህም ፋብሪካ ውስጥ ሁለት አዛዦች አሉ አንደኛው አቶ ሽንፈስ ሲሆን ሌላኛው ደግሞ አቶ ማሸነፍ ነው ማሸነፍ መልካም ሐሳቦች እንዲመነጭ ያዛል ለምን እንደምታሸንፍም ምክንያትን ይደረድርልል አቶ ሽንፈት መጥፎና አስጨናቂ ሐሳቦች እንዲመረቱ ያዛል ለምን እንደማይሳካል የሚያሳዩ ምክንያቶችንም መደርደር ይወዳል ለምን ደካማ እንደሆንክ ይነግራል ሁለቱም አዛዦች ኃይላላቸው የአንተን ትኩረት ለመሻማትም በየሰከንዱ ይጎቶጉቶአል መልካም ሐሳብን ስታነሳ አቶ ማሸነፍ ይመጣና ሐሳብህን የሚደግፉ ምክንያቶችን ይደረድረልሃል በተመሳሳይ መጥፎ ሐሳብ ስታስብ አቶ ሽንፈት ዝርዝሩን ያቀርብልሃል ይህን ለመረዳት ቀጣዩ ምሳሌ እስቲ ሞክረው ለራስ ዛሬ ደባሪ ቀን ነው በለው ዋዲያውኑ አቶ ሽንፈት ልክ መሆንን የሚያሳዩ መረጃዎችን ከተፍ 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 ያደርግልል ቀኑ በእጅጉ ደባሪ ብርዳማ ወይም በጣም ሞቃት ነው ይልል ዛሬ ገበያ ጭር ብሏል ትርፍንም አላገኝም የህመም ስሜት እየተሰማኝ ነው ሚስት ስጨቀጭቅ ነው የምትሎም ሆኖም በተቃራኒው ለራስ ዛሬ አሪፍ መልካም ቀን ነው በለው አቶ ማሸነፍ ስለ ቀኑ መልካምነት ይዘር አየሩ አቤት ደስ ሲል የዛሬዋ ቀን በማየቴ እድለኛ ነኝ ዛሬ ገዳም የሆነ ቀን ነው ይህንና የመሳሰለውን ያመጣልል እናም ለእነዚህ አዛዦች ስራ የምትሰጣቸው አንተነ ሀሳቦችን ለአቶ ሽንፈት በብዛት በሰጠው ቁጥር አእምሮን አብዛኛውን ክፍል ይቆጣጠረዋል በተመሳሳይ አቶ ማሸነፍ ላይ ስራ ስታበዛበት የበዛውን የአእምሮ ክፍል ይቆጣጠርልሃል እናም ያለህ አማራጭ ቢኖር ለአቶ ሽንፈት ሀሳብን አለማቀበል ብቻ ነው አሁን ያለበት ቦታ መዳረሻ አይደለም ዛሬ ላይ እንደሚድህ ህፃን ልጅ ሆነም ይሆናል ሆኖም ዕድሜን ሙሉ እንደ ተንፏቀቅኩ ኖራለሁ መቆምን አልችልም ብለ ስለ ነገ መናገር አትችልም ጂሚ የተባለው ኮሜዲያን እንዲህ ይላል ተስፋ በአስቸጋሪ እሳት ውስጥ እንድታልፍ ያደርግሃል እምነት ግን በእሳቱ ላይ ያዘልልሃል ፍጹም የሆነ ዓለምህን አውን ላይ ሳለው አንተ የምታልመው ሥራ ነው? ምን አይነት ሥራ ነው ምን ምን ሲያስፈልጋል ካንተ ምን ይጠበቃል? ቢሮ ምን ይመስላል አብረው የሚሰሩ ሰራተኞችስ እነማን ናቸው ልምድን ያካበቱ ወይም ከዩኒቨርስቲ የወጡ አዲስ ቀን? በቀን ውስጥ ምን ምን ሥራዎች ይከናወናሉ ያንተ የሥራ ድርሻ ምንድነው ይህንን ድርጅት ስታስተዳድረው ይታያል ልክ መሐንዲስ ከአእምሮ በሚያፈልቀው ሐሳብ ንድፍን በወረቀት ላይ እንደሚስለውና ህንፃ እንደሚገነባው ሁሉ አንተ የነገው ዓለምህን በሐሳብ ሳለው በመሐንዲሱ ወረቀት ላይ የሚስለው የመጀመሪያው ምስል የጠራ አይደለም ሆኖም ይህ ጅምርታ እያጠራ እያጠራ ወደ ፍጹማዊ ንድፍነት ይለውጠዋል ያንተም ሐሳብ እንዲሁ ናቸው በቅድሚያ በጉም እንደተሸፈነ ተራራ በግልጽ አይታዩም ሆኖም ደጋግመ በጥልቀት ባሰብካቸውና በመመርመርካቸው ቁጥር ልክ እየጠሩ ይመጣሉ በስበት ሕግ ኃይልም ሐሳቦችህ ወደ መዳረሻ ይወስዱሃል ተአምረኛው አእምሮ የሚለውን መጽሐፍ እያነበብን ነው ቻናላችንን ሰብስክራይብ ላይ ኮሜንት ሼር ያድርጉ እናመሰግናለን እንቀጥላለን መልካም ቆይታ